በመላው ዓለም የምትገኙ ውድ ያገራችን ልጆች እንኳን ከክፉ ተጠብቆ ከዛሬዋ የፈታ ዴሌ ተኩስ መረጃዎች ማድ ተቋደሱ ዘንድ አበቃችሁ ይያልን መሰማት ያለባችሁ አዳዲስና አንገብጋቢ ርዕሰ ጉዳዮችን ይዘንላችሁ ቀርበዋል። በዚህ መሰናዷችንም የ12ኛ ክፍል ብሔራዊ ፈተና ተሰርቆ መውጣቱን የታሰሩት የህወሓት አመራሮች አስገራሚ ተቃውሞ ማሰማታቸውን ኢትዮጵያ ኮንጎን በጥብቅ ማሳሰቧን እንዲሁም አቶ ሽመልስ አብዲሳ በድንገት መቀሌ ላይ የታዩበትን ምክንያት በዝርዝር የምናጋራችሁ ይሆናል። እስከ ፍጻሜው አብሮነታችሁንና በላይክ አለያም በኮሜንታችሁ የምትሰጡን ድጋፍ ብቻ ከእናንተ እንጠይቃለን። በቀጥታ ወደ መጀመሪያው ርዕሰ ጉዳይ እንለፍ። የ12ኛ ክፍል ብሔራዊ ፈተና መሰረቁ ተሰማ። በቴሌግራም ቄሮፊ ቀሬ ኦሮሚያ በሚል ከ12000 በላይ አባላት ባሉት ግሩፕ የ12ኛ ክፍል ፈተና መልሶች በቀጥታ በየኮርሱ እየተላላኩ ስለመሆኑ ከግሩፕ የወጡ መረጃዎች ተቆመዋል። መንግስት የዛሬዎቹን ፈተናዎች በአስቸኳይ እርምጃ እንዲወስድባቸውም ተጠይቋል። በዚህ ግሩፕ ላይ ጀዋር መሐመድ እንዲፈታ ጥያቄዎች ሲቀርቡ መቆየታቸው የተነገረ ሲሆን ህውሃት በስልጣን ላይ በነበረበት ወቅትም በተመሳሳይ መንግስት ላይ ተቃውሞ ለመግለጽ በሚል በጀዋር መሐመድ እንደተቀናጀ የተነገረለት የብሔራዊ ፈተና ስርቆት መፈጸሙ የሚታወስ ነው። የዘንድሮ 12ኛ ክፍል ብሔራዊ ፈተና ከመጀመሩ በፊት የኢንተርኔት ግንኙነት ይቋረጣል የሚሉ ጭምጭምታዎች ተሰምተው የነበሩ ቢሆንም መንግስት ግን ያለኝ የጥበቃ ስርዓት አስተማማኝ በመሆኑ ምንም የሚቋረጥ ኢንተርኔት የለም በማለት አስተባብሏል። በዚህ የፈተና ስርቆት ምክንያት ቀዳሚዎቹ ተጎጂዎች ረጅም ጊዜያቸውን ሰውተው ለፈተናው ሲዘጋጁ የቆዩ ተማሪዎችና ወላጆቻቸው መሆናቸውን በማንሳትም መንግስት ተገቢውን ጥንቃቄ መውሰድ ነበረበት፣ አስፈላጊ ከሆነም በፈተና ወቅት ኢንተርኔት በማቋረጥ ከዚህ በፊት ያጋጠመው ስርቆት ያስከተለው አይነት ጉዳት እንዳይደገም ማድረግ ነበረበት በማለት መንግስት ላይ ትችቶች እየቀረቡ ይገኛሉ። ከዚህ ስርቆት ጀርባ ያሉ አካላትም በአስቸኳይ ለህግ እንዲቀርቡ እየተጠየቀ ነው። የታሰሩት የህወሓት አመራሮች አስገራሚ ተቃውሞ አሰሙ። አዲስ አበባ ውስጥ በእስር ላይ የሚገኙት የቀድሞ ህወሓት ከፍተኛ አመራሮች የቀረበባቸው ክስ ፖለቲካዊ ነው ብለው እንደሚያምኑ ተናገሩ። እስረኞቹ ይህንን የተናገሩት ስለ እስር አያያዛቸው ሁኔታ ለመመልከት ለጎበኛቸው ለኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ለዶክተር ዳንኤል በቀለና ለኮሚሽኑ ከፍተኛ ባለሙያዎች ነው። ኮሚሽኑ ባለፈው ቅዳሜ የካቲት 27 2013 ዓ.ም የጎበኛቸው ዶክተር አብርሃም ተከስተ፣ አምባሳደር አባይ ወልዱ፣ አቶ ስብሃት ነጋ፣ አምባሳደር አባዲ ዘሙ፣ አቶ ቴዎድሮስ ሃጎስ፣ ዶክተር ሰለሞን ኪዳኔ፣ ዶክተር አዲስ ዓለም ባሌማ፣ ወይዘሮ ኬሪያ ኢብራሂም፣ ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሮ ቅዱሳን ነጋን ጨምሮ 21 እስረኞችን ነው። ከታሰሩት ግለሰቦችና ከፖሊስ ኃላፊዎች ጋር ውይይት መደረጉን የገለጸው ኢሰመኮ ባወጣው መግለጫ ላይ አብዛኞቹ ታሳሪዎች የቀረበባቸው ክስ ፖለቲካዊ ነው ብለው እንደሚያምኑ፣ የተጠረጠሩበት ጉዳይ በተናጠል አለመቅረቡና የምርመራ ሂደቱ በአፋጣኝ አለመታየቱን ገልጸው አቤቱታ አቅርበዋል። ኮሚሽኑ እንዳለው ታሳሪዎቹ በጥሩ አካላዊ ደህንነት ላይ የሚገኙ ሲሆን የተያዙበት አጠቃላይ ሁኔታ ተቀባይነት ያለው መሆኑን ተመልክቶ የተጠቀሱት ታሳሪዎች ወደ ፌዴራል ፖሊስ እስር ቤት ከመጡ ወዲህ ተገቢ ያልሆነ የእስር አያያዝ አለመኖሩንና ፖሊሶች በተገቢው የሙያ ስነ ምግባር የሚሰሩ መሆኑን ገልጸዋል ብለዋል። በተጨማሪም የሕክምና አገልግሎት ባለው አቅም እያገኙ እንደሆነ፣ ከቤተሰባቸው ጋር ተገናኝተው አቅርቦት እንደሚቀበሉና ከጠበቆቻቸው ጋር መገናኘት መቻላቸውን እንደተናገሩ ኮሚሽኑ በመግለጫው ላይ አመልክቷል። ታሳሪዎቹ ከአስተዳደራዊ ጉዳዮች ጋር ተያይዞ ከጠበቆች ጋር የሚገናኙበት ጊዜ ማጠሩን እንዳነሱና የተወሰኑ ታሳሪዎች የራሳቸውና የቤተሰቦቻቸው የባንክ ሂሳብ በመታገዱ ቤተሰቦቻቸው መቸገራቸውን እንደተናገሩ ገልጸዋል ብሏል። እስረኞቹ አሁን ካሉበት ሁኔታ ባሻገር ገጠሙን በሚሏቸው ጉዳዮች ላይ ቅሬታቸውንም ለኮሚሽኑ አባላት መግለጻቸውን አመልክቷል። ከዚህም ውስጥ ከተያዙ በኋላ ፍርድ ቤት ሳይቀርቡ ለረጅም ጊዜ መቆየታቸውን፣ በትግራይ ክልል ከመቀለ ከተማ ሸሽተው ሲሄዱ በተያዙበት ጊዜ ስድብ፣ ድብደባ፣ ማስፈራራትና ተኩስ እንደነበረ እንዲሁም የአካል መቁሰል እንደደረሰባቸው ገልጸዋል ብሏል። በተጨማሪም ተይዘው ወደ አዲስ አበባ ሲመጡ ነፃ ሆኖ የመገመት መብታቸውን በሚጋፋ መልኩ በሚዲያ አሰልፎ የማቅረብና የማንኳሰስ ሁኔታ እንደነበር በማንሳት ቅሬታቸውን ያቀረቡ እስረኞች እንደነበሩ ኢሰመኮ ገልጿል። ኮሚሽኑ ታሳሪዎቹ አሁን በእስር የተያዙበት ሁኔታ በተገቢው ደረጃ መሆኑን ማረጋገጡንና በታሳሪዎች የተነሱ አስተዳደራዊ ጉዳዮችን በተመለከተ ከእስር ቤቱ ኃላፊዎች ጋር ውይይት ማድረጉን አመልክቷል።
የቀድሞ የህወሓት አመራሮች አዲስ አበባ ውስጥ በፌደራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሚገኘው እስር ቤት ያሉበትን ሁኔታ ኮሚሽነር ዶክተር ዳንኤል በቀለ ከተመለከቱ በኋላ በተጠርጣሪዎቹ ላይ የሚደረገውን ምርመራ በተቻለ ፍጥነት በማጠናቀቅ የህግ አግባብ በሚፈቅደው መልኩ በዋስትና ሊለቀቁ የሚገባቸውን ታሳሪዎች መለየት አስፈላጊ ነው በማለት ማሳሰባቸው ተገልጿል። ጥቅምት 24 2013 ዓ.ም ምሽት የህወሓት ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ በትግራይ ክልል ወታደራዊ ግጭት ተቀስቅሶ ክልሉን ይመራ የነበረው ህወሓት ከስልጣን መወገዱ ይታወሳል። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌዴራል ጠቅላይ አቃቤ ህግና የፌዴራል ፖሊስ በበርካታ የህወሓት ወታደራዊና ፖለቲካዊ አመራሮች ላይ የእስር ትዕዛዝ ማውጣታቸውን ይፋ አድርገው ነበር። ለእስር ማዘዣውም ዋነኛ ምክንያቶቹ ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል ፈጽመዋል፣ የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርገዋል በሚል ተጠርጥረው መሆኑን መገለጹ ይታወሳል። ኢትዮጵያ ኮንጎን በጥብቅ አሳሰበች። የወቅቱ የአፍሪካ ህብረት ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎ በአንድ ዓመት የሊቀመንበርነት ስራን በይፋ መጀመሯ ይታወሳል። ከግብፅ የሊቀመንበርነቱን ኃላፊነት የተረከበችው ኮንጎ አፍሪካ ህብረትን በመወከል ካለባት ተልእኮች መካከል ዋነኛው ኢትዮጵያ በአባይ ወንዝ ላይ የምትገነባው የህዳሴ ግድብ ድርድር ነው። ይህንኑ ስራ ለማከናወን የሀገሪቱ ፕሬዝዳንት ፌሊክስ ሼስኬዲ ፕሬዝዳንታዊ ፓናል ቡድን አቋቁመዋል። ይህ ፕሬዝዳንቱ ያቋቋሙት ቡድን በካይሮና በካርቱም ተገኝቶ ከተወያየ በኋላ አዲስ አበባ መምጣቱን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንዳሉት ቡድኑ ከፕሬዝዳንት ሳህለወርቅ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ከውሃ መስኖና ኤነርጂ ሚኒስትር ጋር ተወያይቷል። ፕሬዝዳንት ሼስኬዲ ያቋቋሙት ይህ ቡድን የካይሮና ካርቱም ቆይታውን አጠናቆ ወደ አዲስ አበባ ከገባ በኋላ በሀገራቱ የነበረውን ቆይታ በተመለከተ ለኢትዮጵያ ባለስልጣናት ገለጻ አድርጓል ብለዋል። በዚህም መሰረት ግብጽና ሱዳንን በግድቡ ድርድር ላይ ከአፍሪካ ህብረት በተጨማሪም የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ በድርድሩ እንዲሳተፉ ግብጽና ሱዳን መጠየቃቸውን ቡድኑ እንደገለጸ ቃል አቀባዩ ተናግረዋል። ይሁንና ኢትዮጵያ የአፍሪካ ህብረት ስራውን እየሰራ ባለበትና ይህም ባላለቀበት ሁኔታ ሌላ አካል ማምጣት እንደማያስፈልግ መግለጿን አስታውቀዋል። አዲስ አበባ ሐሳቡን ከካይሮና ከካርቱም ይዞ የመጣውን የወቅቱን የአፍሪካ ህብረት ሊቀመንበር ያቋቋሙትን ቡድን እናንተም ለራሳችሁ ክብር ሊኖራችሁ ይገባል፣ እኛ ለአፍሪካ ክብር አለን፣ ክብር እንሰጣለን ብለናቸዋል ሲሉም ገልጿል። በመሆኑም ኢትዮጵያ ለአፍሪካ ካላት አክብሮት የተነሳ ጉዳዩ በወቅቱ የአፍሪካ ህብረት ሊቀመንበርና በኮንጎ ፕሬዝዳንት እንዲጀመር ፍላጎት እንዳላት ተናግረዋል። አዲስ አበባ ድርድሩ ቶሎ ይጀመራል የሚል ተስፋ እንዳላትም ገልጸዋል። አምባሳደሩ በትግራይ ክልል እየተሰጠ ያለውን የእርዳታ ድጋፍም አስመልክቶ መግለጫቸው ላይ አካተው ተናግረዋል። በትግራይ ክልል እየተሰጠ ያለው ሰብአዊ እርዳታ 70 በመቶ በመንግስት 30 በመቶ ደግሞ በእርዳታ ሰጪዎች እንዲሸፈን የሆነበት ምክንያት በመንግስት ፍላጎት እንዳልሆነም ቃል አቀባዩ ገልጸዋል። ይህንን የወሰነው ረጂ ነኝ ሲል የነበረው ኃይል ነው እንደዚያ ያደረገው፣ ግን አንዳንዱ እርዳታ ሳያመጣ ነበር ዝም ብሎ ሲጮህ የነበረው ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳን የኢትዮጵያን ድንበር ጥሳ መግባቷን በግልጽ ለዓለም አቀፉ ማህበረሰብ ባሳወቀችበት ወቅት ጉዳዩን ከቁብ ያልቆጠረ ኃይል ህግ አስከብሯቸዋል ብሎ ውጡ ክፈቱ ሊል አይችልም ብለዋል። ድርጅቱ ይህንን የሚያደርገው ጫና ለመፍጠርና ታዳጊ ሀገራት የፖሊሲ ነጻነት እንዳይኖራቸው ለማድረግ መሆኑን ገልጸዋል። ይሁንና ባለፈው ሳምንት በመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ላይ በኢትዮጵያ የውስጥ ጉዳይ አንገባም ላሉት ምስጋና እናቀርባለን ሲሉም አምባሳደር ዲና ተናግረዋል። አቶ ሽመልስ አብዲሳ በድንገት መቀሌ ላይ የታዩበት ምክንያት። የኦሮሚያ የቤንሻንጉልና የጋምቤላ ክልሎች ለትግራይ ክልል የገንዘብና ቁሳቁስ ድጋፍ አደረጉ። የኦሮሚያ የቤንሻንጉልና የጋምቤላ ክልሎች የትግራይ ክልልን ለሚያስተዳድረው የትግራይ ጊዜያዊ አስተዳደር የገንዘብና የቁሳቁስ ድጋፍ አድርገዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ፣ የቤንሻንጉል ጉሙዝ ክልል ፕሬዝዳንት አሻድሌ ሐሰንና የጋምቤላ ክልል ፕሬዝዳንት ኡመድ ኦጂሉ በዛሬው ዕለት በትግራይ ክልል ዋና ከተማ መቀሌ በመገኘት ድጋፉን አበርክተዋል። ድጋፉን የጊዜያዊ አስተዳደሩ መሪ ዶክተር ሙሉ ነጋ ተቀብለዋል። ዶክተር ሙሉ ክልሎቹ ላደረጉት ድጋፍ ምስጋና አቅርበዋል። የኦሮሚያ ክልል በአጠቃላይ የ257 ሚሊዮን ብር ድጋፍ አበርክቷል። የክልሉ ፕሬዝዳንት ሽመልስ አብዲሳ እርዳታው ባስረከቡበት ወቅት
በቀጣይ የከፋ ችግር ከመጣ በኦሮሚያ ክልል ልማት እናቆማለን እንጂ በትግራይ ህይወት አይቆምም ብለዋል። የቤንሻንጉል ጉሙዝ ክልል የ15 ሚሊዮን ብርና 2 አምቡላንስ ድጋፍ ሲያደርግ፣ የጋምቤላ ክልል ደግሞ ከ10 ሚሊዮን ብር በላይና የ2 አምቡላንስ ድጋፍ አድርገዋል። ክልሎቹ ድጋፉ ቀጣይነት እንደሚኖረው ገልጸዋል። የፌደራል መንግስት የትግራይን ክልል ሲያስተዳድር የነበረው ህወሓት በሰሜን እዝ ላይ ጥቃት ማድረሱን አሳውቆ በአካሄዶ የህግ ማስከበር ዘመቻ ህዳር 19 የክልሉን ዋና ከተማ መቀሌን መቆጣጠሩንና ዘመቻው ማብቃቱን ማስታወቅ ይታወሳል። ይሁን እንጂ በክልሉ እስካሁን የጸጥታ ሁኔታ አለመረጋጋቱንና የሰብአዊ እርዳታ ለማድረግ ችግሮች መኖራቸውን የእርዳታ ድርጅቶች ገልጸዋል። መንግስት በበኩሉ በትግራይ የሰብአዊ እርዳታ እያቀረበ መሆኑንና የቀሩ የህወሓት አመራሮችን በማደን ላይ መሆኑን እየገለጸ ይገኛል። መንግስት ከሰብአዊ እርዳታ ድርጅቶች በተጨማሪ ዓለም አቀፍ የመገናኛ ብዙሃን በትግራይ ክልል ገብተው እንዲዘግቡ ክፍት ማድረጉን ማሳወቁ ይታወሳል። ውድ ቤተሰቦቻችን፣ ለትንታኔ የመረጥናቸውን መረጃዎች እዚህ ላይ ቋጭን። ከዚህ በማስከተል ደግሞ በአጫጭር መረጃዎች ዳሰሳችን ወደምንመለከታቸው ትኩስ ርዕሰ ጉዳዮች እናልፋለን። የቢራ ፋብሪካዎቹ ታሸጉ። የንግድና ኢንዱስትሪ ሚኒስቴር እንዳለው አላስፈላጊ ዋጋ ጭማሪ ባደረጉ 2 የቢራ ፋብሪካዎች ላይ እርምጃ ወስዷል። አምራች ኢንዱስትሪዎች ምርቶቻቸውን በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ የንግድና ኢንዱስትሪ ሚኒስቴር የተለያዩ የድጋፍ ማዕቀፎችን ዘርግቶ በመንቀሳቀስ ላይ ቢገኝም አንዳንድ የማኑፋክቸሪንግ ተቋማት አላስፈላጊ ዋጋ ጭማሪ እያደረጉ ነው ተብሏል። የጥራት የንግድ አሰራርና ሬጉላቶሪ ዘርፍ ሚኒስቴር ዴኤታ አቶ እሸቴ አሰፋው ይህንንም ተከትሎ በተደረገ ክትትል ያልተገባ ዋጋ ጭማሪ አድርገው በተገኙ 2 የቢራ ፋብሪካዎች ላይ የማሸግ እርምጃ መወሰዱን ገልጸዋል። ሁሉም የማምረቻ ተቋማት እንደዚህ ያለ ተግባር ከመፈጸም መቆጠብ እንዳለባቸውና በቀጣይም ሚኒስቴር መስሪያ ቤቱ መሰል ስርዓት አልበኝነትን ለመቆጣጠር የቁጥጥር ስራውን አጠናክሮ እንደሚቀጥልም ሚኒስቴር ዴኤታው አሳስበዋል። በኢኳቶሪያል ጊኒ በደረሰው ፍንዳታ የሟቾች ቁጥር 98 ደረሰ። ከትናንት በስቲያ እሁድ በደረሱት ተከታታይ ፍንዳታዎች 615 ሰዎች መጎዳታቸውና 299 ያህሉ ደግሞ በሆስፒታል ሕክምና ላይ መሆናቸውን የሟቾች ቁጥር ከዚህም ሊጨምር እንደሚችል ቢቢሲ አፍሪካ ዘግቧል። አደጋው የደረሰው በሀገሪቱ የንግድ ማዕከል ናት በምትባል ቦታ ወደብ ላይ ነው። የፍንዳታው መነሻ ምክንያት እስካሁን ባይታወቅም ከወታደራዊ ካምፕ ሊነሳ እንደሚችል ተጠቁሟል። የሀገሪቱ ባለስልጣናት ፍንዳታው በአግባቡ ባልተቀመጠ ድማሚት አካባቢ እንዳለ ገልጸው በአቅራቢያው ያሉ አርሶ አደሮችም ከጥንቃቄ ጉድለት ባቀጣጠሉት ገለባ ምክንያት አደጋው መድረሱን ያነሳሉ። አሁንም የነፍስ አድን ዘመቻው እንደቀጠለ ሲሆን የሟቾች ቁጥር ሊያሻቅብ እንደሚችል ተነግሯል። ሩሲያ ያልተጠበቀች አሸማጋይ ሆና ተገኘች። ሩሲያ፣ ዩናይትድ ስቴትስ እና ኢራን ወደ ቀደመው የኢራን የኒውክሌር መርሃ ግብር ስምምነት እንዲመለሱ ጥሪ አቀረበች። እንደ ጎርጎሮሳውያን አቆጣጠር በ2015 ዩናይትድ ስቴትስን ጨምሮ ምዕራባውያን ከኢራን ጋር የገቡት አጠቃላይ ስምምነት ኢራንን የኒውክሌር መሳሪያ ከመገንባት ሲያግዳት በምትኩ ተጥሎባት የነበሩ የኢኮኖሚ ቀባዎችን የማላላት እቅድ ነበረው። ነገር ግን የቀድሞ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እንደ ጎርጎሮሳውያን አቆጣጠር በ2018 በተናጠል ከስምምነቱ መውጣታቸውና በኢራን ላይ የቅጣት ማዕቀብ እንዲቀጥል ማድረጋቸው አጠቃላይ ስምምነቱን ፈተና ውስጥ ከቶታል ነው የተባለው። አገራቱን ወደ ስምምነት ማዕቀፉ ለመመለስ ሩሲያ ዋነኛና አስቸኳይ ተግባሩ አድርጋ መነሳቷን የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ አስታውቀዋል። ዩናይትድ ስቴትስ እና ኢራንም ለዚሁ ራሳቸውን ማዘጋጀት እንዳለባቸውም ጠቁመዋል። ጆ ባይደን የዩናይትድ ስቴትሱን ምርጫ ማሸነፋቸውን ተከትሎ ዩናይትድ ስቴትስ፣ ኢራን እና ሌሎች የስምምነቱ አካል የነበሩ የአውሮፓ ህብረት አባል አገራት ጀርመን፣ ፈረንሳይ እና እንግሊዝ ስምምነቱን ለመታደግ ደፋ ቀና እያሉ ስለመሆናቸው ተዘግቧል።